የአገር ግንባታ አንዱ ገጽታ አገራችንን ወደነበረችበት የተፈጠረ ገጽታዋን የመመለስ ስራ ስለሆነ የዚህ አካል በመሆናችን እጅግ በጣም ደስ ይለናል። ሁላችንም ደስ የሚል ነገር ስናይ ደስ ይለናል። ደስ የሚል ነገር ደግሞ ከተፈጠረ ውጪ ያለ ብሎ ለማለት አስቸጋሪ ነው። አካባቢያችንን ወደነበረበት መመለስ ደግሞ በህይወታችንም ደስተኛ እንድንሆን ያደርገናልና በሌሎች ሀገሮች መናያቸው የምንቀናባቸው አረንጓዴ የሆኑ አካባቢዎችን በአገራችንም ወደነበረችበት ሁኔታ መመለስ ወይም የሚመለሰው አንዱ አካል በመሆናችን በግሌም በድርጅታችንም ስም እጅግ በጣም ደስተኞች ነን። የአዲስ አበባችን ሁኔታ የሀገራችንንም ሁኔታ ከደረቃማ ሁኔታ ወደ እርጥበታማ ደናማ ቦታ በመቀየር ለአካባቢው ለነዋሪው ምቹ በማድረግ የሚደረገው ጥረት የራሳችንን አስተዋጽኦ ማድረጋችን እጅግ ደስተኛ ነኝ። እንደ ግለሰብም ቢሆን ለዚህ አነት ካለፉት ጥቂት አመታት ጀምሮ ለተጀመረውና ወደፊትም በሚቀጥለው ላይ በመሳተፌ ደስታና ኩራት ይሰማኛል። መላውን ባለአክሲዮኖች በመወከል የምንወዳቸው ክብራን ደንበኞቻችንን በመወከልና የተቀሩትን ሰራተኞቻችንን ሳይመንትለስሊ እዛም የህዝቡን እያስተናገድን ነው ያረግን ያለ ነው። ይሄ ግሪን ፕሮግራም በጣም ለሀገር ከፍት ያጠቀሜታ ያለው ነው። እንደምታዩት አሁን ያለነው እንጦጦ ላይ ነው። ንጹህ ውሃ ወደ አዲስ አበባ እየሄደ ያለው እዚህ ጋር ፒዩሪፋይድ እየሆነ ከሚሄደው ተክል ነው። ስለዚህ ያው እንደምታዩት ሀገር በቀል ተክሎች ነው እየተከልን ያለ ነው። እዚህ ይሄን ፕሮግራም ስናደርግ በጣም ደስተኞች ነን። የዛሬ አመት ለቡ መስታወት ፋብሪካ አካባቢ የመጀመሪያውን ግሪን ሌጋሲ ፕሮግራም ተሳትፈናል። አሁን ሁለተኛችን ነው። ሁል ጊዜም ተክላለሁኝ በአካባቢም በቤቴም ደን ነው ማለት በጣም ደስ ይለኛል መትከል። አሁንም ይሄ አላማ ይዞ ህብረተሰቡ ተጠርቶ አስፈላጊው በዘመን ባንክ በኩል ተጋብዘን በባለ አደራ ቦርድ እዚህ ለተከላ መገኘታችን በጣም አስደስቶኛል። እየተከልኩ ነው፣ ሌሎችም እየተከሉ ነው። ይሄ ሌሎችም ሊተገብሩት የሚገባ ነገር ነው። ለሀገር አስፈላጊ ነው። ድርቅ እንዲጠፋ የምናደርገው አንዱ አስተዋጽኦ ነው። ዘመን ባንክ ከዚህ በፊትም ተመሳሳይ የሆነ ፕሮግራም ነበረው፣ እንደዚህ የችግኝ ተከላ መርሃ ግብሮች። በአሁኑ ወቅት የሚተከሉት የሀገር በቀል ዛፎች ናቸው። ቁጥራቸውን ዛሬ የምንተክለው 1000 ያህል ችግኞችን ነው የምንተክለው። እንግዲህ በቀጣይ ደግሞ የኢትዮጵያ ቅርስ ባላደራ ማህበር እሱን በመደገፍ እነዚህንም ችግኞች በመንከባከብ ውጤታማ እንዲሆኑ የተከልናቸው ደግሞ አድገው አብበው ለሀገራችን ውበት ሆነው ለማየት የሚቻለን ጥረትና ድጋፍ ሁሉ ለማድረግ ሙሉ ፈቃደኞች ነን። ከመትከሉን ባሻገር እንንከባከባለን። ይህንን ቦታ ዴዚግኔት አድርገን በተወሰነ ጊዜ ራሳችንም እየመጣን ሰውም እየላክንም እንዲያድግና አካባቢው እንዲለውጥ በማድረግ ሂደት የራሳችንን አስተዋጽኦ እናደርጋለን። አመቱ ሙሉ የሚንከባከቡ ሰዎች ተመድበዋል። እኛ ለዛ የሚያስፈልገውን ፋይናንስ እናደርጋለን። ነገር ግን እኛ ደግሞ መተን ደግሞ እናያለን፣ እናግዛቸዋለን። እና የግድ ነው፣ አለዛ ተክለ ነው ማንንከባከበው ከሆነ አይሆንም። እውነት ለመናገር እና የግድ ነው። እኛ አሁን 5 ቢሊዮን ስለተባለ እሱን ቁጥር ለመሙላት አይደለም። እያንዳንዱ ሰው የተከለው ጸድቆ ተንከባክቦ ውጤቱን ማየት አለበት። በዚህ በዋና መስሪያ ቤትና አዲስ አበባ ያሉት ቅርንጫፎች ከ3300 በላይ ነው። 500 ችግኞችን አሁን ባያችሁት መሰረት እዚህ አካባቢ ተክለናል። ቦሌ ቡልቡላ ላይ በተመሳሳይ ሰዓት ደግሞ የተቀናጁ ወጣቶች በተለይ የስራ እድል ለመፍጠርም ታስቦ ከ2800 በላይ ችግኞች እንዲተከሉ የተደረገ ነው። በዚህ በተመሳሳይ ሰዓት ጫንጮ አካባቢ ሚሶም ጸበል የሚባል አካባቢ ነው። በተለይ አባይ ተፋሰስ በጣም ያሉ አካባቢዎች ወይም ደግሞ በአባይ ተፋሰስ ውስጥ የሚገኙ አካባቢዎች ላይ ነው እንዲተከል የተደረገው። ሰራተኞቹ ወጣን ችግኝ በመትከል ላይ እንገኛለን። ከሐላፊ ጀምሮ እስከ ታች ሰራተኛ ዛሬ ችግኝ ተከላ በጣም ጥሩ ነበር። 3 ችግኝ ተክያለሁ። በየአመቱ ስለምንተክል በጣም ጥሩ ነው። ያሳውን ያሳለፍ ነው። 1/4 ተክያለሁ፣ ግን 7 ነበር ያቀርኩት። እኔው ግን ተክያለሁ ኤደር ያገኘሁትን። እንግዲህ ከመጨረሻ ተንከባክበን ለማሳደግ እንተ ኃላፊነቱን ወስደናል። ያው ከድርጅታችን ጋር ሆነን ያው እንከባከባለን። መተን እያየን የት እንደደረሱ ምን ላይ እንደደረሱ
ለማየት እንሞክራለን።